ሰላም ሰላም ተሚኒ ዛሬ ማቀርብላችሁ አንድሮይድ ስልካችንን እንዴት ሴፍ ሞድ ላይ ማድረግ እንደምንችል ነው። ሴፍ ሞድ ላይ ለማድረግ ስልካችንን ፓወር ኦፍ ማድረግ ይኖርብናል። ሴፍ ሞድ በዋነኝነት ስልካችን ስታክ እንዳያደርግ እና ባትሪ እንዳይጨርስ ይጠቅመናል። ስልካችን ዘግቷል ከዘጋ በኋላ መልሰን ተርን ኦን ወይም እናበራዋለን። ወዲያው እንደበራ ድምጽ መጨመሪያና መቀነሻዋን ተጭነን እንቆያለን። ካምፓላ መልቀቅ እንችላለን። ስልካችን ሲበራ ሲጋ ሴፍ ሞድ ብሎ ይጽፋል። ይህ ማለት ትክክለኛ ስቴፕ ተከትለናል ማለት ነው። ሴፍ ሞድ በሚሆንበት ሰዓት ስልካችን ውስጥ ተጭነው የነበሩ የሰርድ ፓርቲ አፖች ይጠፋሉ። እናገኛቸው ከፋብሪካው ተጭነው የሚወጡ አፖችን ብቻ ነው። እዚህ ጋር ለማረጋገጥ ሴፍ ሞድ ብሎ ይጽፍልናል። በመቀጠል ወደ ኖርማል ሞድ ለመቀየር ደግመን ስልካችንን ተርን ኦፍ እናደርገውና ተርን ኦፍ ካረግነው በኋላ ደግመን ተርን ኦን እናደርግና አሁን ደግሞ ምንጫ ነው ፓወር በተንና ድምጽ መቀነሻው ነው። ልክ ሲበራ መልቀቅ ይኖርብናል። እንግዲህ አሁን ያሳያችሁ ቴክኖ ሞባይል ላይ ነው። እንግዲህ ሁዋዊ ሞባይል ላይም ተመሳሳይ የሆነ ስቴፕ ነው የምንከተለው። ሌሎች አይፎን ምናምን ላይ ስቴፑ የተለየ ነው። አሁን ሴፍ ሞድ የምትለዋ ለቃለች። ለዚህ ሙሉ ጭነናቸው የነበርነውን አፕሊኬሽኖች መልሰን ማግኘት እንችላለን።